በመጀመሪያ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ የመጣሁት ከደብረ ዘይት ነው የኔ በሽታ አሁን እዚህ ቆመው ጉልበታቸውን ምስክርነት እንደሰጠው የኔም የጉልበት በሽታ ነው ጉልበቴ እንደ እንደተነሳ አላውቅም እዚህ ስር ብዙ ብይ ታውቁ የለ እንደ ብይ አይነት ነገሮች እዚህ ስር ተከማቹ ይሄ ነገር ምንድን ነው እያልኩ ሲሄድ እያደጉ እያደጉ ወደ አስር ይሆናሉ በእጅ በእጅ እንዲስዳብስ አገኛቸዋለሁ ከዛ በኋላ ህመም ጀመረኝ መቀመጥ አልችልም ቁጭ ያልኩበት ይጠዘጥዘኛል መራመድ አልችልም አነክሳለሁ መስራት አልቃቃተኝ ከዛ በኋላ ወደ አራት ኪሎ ዳኑ የሚባል ሊያጥንት ሆስፒታል አለ እዛ ሄድኩ ስመረመር በጣም በአስደናቂ ሁኔታ ራጅ ሲያነሱ እዚ ጋር እንደምታዩት ጠጠሮቹን አሳየኝ እኔ ይሄ ኔግር ነው እንዲ ያልኩ ደነገጥኩኝ በጣም ደነገጥኩኝ ከዛ በኋላ በላሁን ደሞ አሬም ማይት እናሳለህ ምክንያቱም እነኚህ ጣጣሮች ከነርብህ ቡጪ ናቸው ወይስ ከነርቡ ስር ነው ያሉት እና ይህንን እናረጋግጣለን ብሎ ላከኝ ኤፊ የሚባላል እዛ ኤምአርአይ እናሳ እዛ ሄድኩኝ በብዙ ሱንም አምጥቻለሁ እዚህ ይሄኛው ነው እና በሱ ተነሳውኝ ለሁለት ሰዓት አህል ነው ድምፅ እየሰጣ ሲመረምረኝ የነበረ ከዛ ውጤቱን አመጣ ሁላቸው አዩና ቀጠሮ ሰጡኝ ምክንያቱም እንማከርበት ይሄን መጥፎ ቦታ ስለሆነ ነርብ ቦታ ስለሆነ እንማከርበት ብለው ቀጠሮ ሰጡኝ በቀጠሮ ሰዓት ተመልሼ ስመጣ በቃ ኦፕሬሲዮን ልናደረግ ነው እዚህ ጉልበትና ጉልበቶች መሀል ያሉትን ስበን የምናወጣበት መጠን የምናወጣበት ሳክ አድርገን የምናወጣበት መንገድ እንሞክራለን ይሄኛውን ደግሞ ከዚህ ያለውን ኦፕሬሲዮን እናደረጋለን አሉኝ እኔም እሺ እመጣለሁ ተማክሬ ያልኩና ሄድኩ በጣም አስፈሪ ነበረ ለሰውም ሳማክር አንዷን ነርብ ቢበጡ ሱብት ሽባ ሆነ ነው የምትቀረው አሉኝ ስለዚህ እኔ ሽባ ሆኜ ከምቀር እግዚአብሔር እንዳደረገው ያድርገኝ ብዬ እየጸለይኩኝ እየጸለይኩ ቆየሁና ወደ ቢኤች ሆቴል ገስታ ውስጥ ሄድኩኝ እዛ ከዛ እዛ ተጸለየልኝ በመጨረሻ ቀን ለብቻ በሚጸለይበት ነቢይ ኤርሚያስ የእግዚአብሔር ሰው ሰው አገኘኝ ከዛ በኋላ ይቀልጣል ይሄ ይቀልጣል ነገር ግን አንተ ምስክርነት መስጠት አለብህ አለኝ ሰጣለሁ ወይ አለኝ አው እሰጣለሁ እኔ ልፈወስ እንጂ ሰጣለሁ አልኩ በዛው መሰረት ዘይቱን ወሰድኩኝ ግን ከዛ በፊት ለነግራችሁ የምፈልገው ምን ያህል የሚያሰቃይ በሽታ ና ደግሞም ክኒን ወስድ ነበረ ክኒን ወስደው በቀን በቀን ፔንክለር ፔንክለር ወስዳለሁ ያ ያደነዝዘዋል ወደ ስራ ሄዳለሁ ግን ያቺ ቀን ስታልፍ በማግስቱ ደግሞ ማወጣ አለብኝ ይነሳብኛል ፔኑ ስለዚህ እንዲያረኩኝ እየሰራው ያለ በኋላ ያው ወደዚህ መጣሁኝ ከመጣው በኋላ ቶሎ አልዳነልኝም ቅዱሳን ማወቅ ያለባችሁ አንዳንድ በሽታ ቶሎ አይፈወስም ቀስ ብሎ ጊዜ ወስዶ የሚፈወስ በሽታ አለ እና አሁን የእሱም ቅድም የሰጠው ምስክርነት ቀስ ብሎ የተፈወስኩት ሲል ከኔ ጋር ተመሳሳይ ስለሆነ እንደዚህ አይነት በሽታዎች እግዚአብሔር በፈቀደበት ሰዓት ብቻ ነው መፈወስ የምንችለው ማለት ነው ግን እንደ መፈወስ እርግጠኛ ነበርኩኝ ለዚህም ነው ብፈልግ ልሙት እንጂ እኔ ኦፕራሲዮን አልሆንም ብዬ ቆርጫለሁ ከዛ በኋላ ያው ዘይቱን ወሰድኩኝ ዘይቱን እየቀባሁ እየጸለይ ቀስ በቀስ ቀስ በቀስ ኪኒኑ በቀን በቀን የሚወስደውን ፔንኪለር በሶስት ቀን በአራት ቀን በአምስት ቀን እያልኩ በመጨረሻ ተውኩት እየጠፋ እየጠፋ ሄዶ አሁን ፍሪ ሆንኩኝ ፍሪ ሆ የተነሳት ው ይሄኛው ነው ነፃ ነው አሁን እንደ ልቤ ቁጭላለሁለምም ችግር ችግር የሚባል ነገር የለም ነፃ ሆኛለሁ ኢየሱስ ይግበር ኢየሱስን አክብሩልኝ ሜኦራሲኑ ቀረአው ኦፕራሲዮኑም ቀረ ኢየሱስ ነጻ ወጣኝ ይህንን አምላክ ደግሞ በዚህ አይነት ምስጋና ብቻ ላመሰገነው ስላልፈለግኩኝ ምስጋናን ጨመ ባድረግ መቸም የኔ ምስጋና ለሱ ምንም ማህል አይደለችም የእሱ ስራ ድንቅ ነውና በግጥም ብጤ ትንሽ ግጥምዣ ያለው ሶስት ደቂት ፈጅምና በትዕግስት እንድታዳምጡኝ ይጠይቃለን የግጥሜ ርስ የተፈጥሮ ቀመር ነው የሚለው ኢየሱስ ለሰው ልጅ ሞቶ ባይሆን ኖሮ ባያን ከባለለው ሞትን ቅስሙን ሰብሮ ምንኛ በከፋ የሰው ልጅ ተፈጥሮ ምንኛ በከፋ የሰው ልጅ ተፈጥሮ ኢየሱስ የሞተው ላንተም ለአንችም ለኔ ለፍቅር ብሎ ነው ስማንጂ ወገኔ ለፍቅር ብሎ ነው ስማንጂ ወገኔ ታዳ ተፈቃቀረህ መኖር እያለልህ ጥለህ ለምትሄደው ለዚች ለም ብለህ እህት ወንድምህ ለምን ትገላለህ መቼም የእምነት ሰው እንዲህ አያደርግም ግን ክርዳድ ከስንዴ መኖሮ አይቀርም እኛማ በኢየሱስ ዳግም ተወልደናል አንድ ነው አገራችን አንድ ዘር ሆነናል ኢየሱስ በፍቅየሱስ ኢየሱስ ፍቅር ነው በደሙ ዋሽቶናል ሲያመን ፈውሶ ስናለቅስ አብሶ ስንራባ አጉርሶ ይኸው ምስክርነን በስሙ ድነናል ለሌላው ምሳሌ መሆን ይገባናል በነቢያቱ አፍ ቃሉን ቃሉ ሰርቶልናል ታዲያ የዘላለም ህይወት የሰጠን አንዳች ለታ ይከፍ ይበል ይመስገን ኢየሱስ ነው ጌታ ከፍ ይመስገን ኢየሱስ ነው ጌታ ለአዳነኝ ለፈወሰኝ አምላክ ሰግዳለሁ ክብር ምስጋና ለስ ይሁን እኔን እንደባረከኝ እኔን እንደፈወሰኝ እናንተንም ይፈውሳችሁ እግዚአብሔር ይባረክ ስሜ አምሳሎ ፈለቀ ነው የመጣሁት ከደብረ ዘይት ነው የዛሬ ሁለት አመት ነው ይሄ በሽታ የጀመረኝ የጀመረኝም እዚህ ጉልበቴ ስር እንደ ብይ ጠጠር በመስራት ነበረ እና ይሄ ነገር ሲያመኝ ወደ ዳኑ ጥንት ህክምና ክሊኒክ መካከለኛ እንትን ሄድኩኝ ሲሄድ መረመሩ ራጅ አነሱና እዚ ጋር ጠጠር እንዳለ አሳዩ እኔ ራሴ ለመጀመሪያ ጊዜ ሳይ ፔን ነው እንጂ የሚሰማኝ ምን እንደሆነ አላወቅኩም ነበር ያንን እነሱ በስክሪን በኮምፒውተር አድርጎ በስክሪን ሲያሳዩኝ ደነገጥኩኝ ከዛ በኋላ እንደገና ወደ ኦፊ የሚባል አለ አራይማይ እንትን የሚባልበት የሚታይበት ወደዛ ላኩኝ እዛም ተጣራ ከዛ በኋላ ዶክተሩን ምንድን ነው ይሄ ኬት ስለው? ስጋ ስለምትወድ ነው ስጋ ትወዳለ አለኝ አሁን ስጋ ስለምትበላ ይሄ እሱ ነው የፈጠረው ይሄንን ነገር አለኝ እና እስቲ እንወስናለን ብሎ ቀጠሮ ሰጠኝ አሁን እኔ ያንን እዥ ሄድኩና በጣም አዘም ከሰው ጋርም አሁን ይሄ በኦፕራሲዮን ይወጣል የሚለውን ስማከር ይሄ ስር ያለበት ነው ስር ውስጥ ኦፕራሲዮን ሆነ ማለት አንዷን ስር ሊበጥሱብህ ይችላሉ ስለዚህ ሽባ ሆነ ስለምትቀር ለምንድን ነው ኦፕራሲዮን ምትሆነው እስቲ ጊዜ እንዲሰጡ ጠይቅ አለ ቀረብኩኝ በቀጠሮ ስቀርብ በቃ ነገ ኦፕሬሽን ትሆናለ አሉኝ ገንዘባ ሲዝ እና ኦፕሬሽን ትሆናለ ብለው አሉኝ እኔ ሄድኩ እሽ ገንዘብ ላምጣልኩና ሄድኩና በቀጥታ ገስታውስ ነው የገባሁት ቢኤች ሆቴል ገባው እዛ ያው ነቢይ ኤርምያስ ሶስት ቀን ጸሎት እያደረገ እያስተማረን በግንባር አቅርቦ ጸለየልኝ በሚጸልይልኝ ጊዜ ይህ ይቀልጣል ነገር ግን አንተ መመስከር አለብህ ትመሰክራለ ሆይ አለኝ አዎ ከዳንኩኝ ለምን አልመሰክርም አልኩኝ ከዛ በኋላ ሄድኩኝ የተሰጠኝ ዘይት የተጸለየበት ዘይት እየቀባው ትንሽ ሲቀንስ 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 ወደ ሶስት አራት ወር ወሰደበት ከዛ በኋላ አሁን ሙሉ በሙሉ ተፈወዝኩኝ። ሙሉ በሙሉ ስፈወስ በጣም ደስ አለኝ እግዚአብሔርን አመሰገንኩኝ የነበረው ስቃይ ግን በዛ መሃል ያስኪድን ድረስ ፔን ስለነበረው እንትን ወስደ ማደንዘዣ ኪኒን ነበር ማደንዘዣው ኪኒን በቀን በቀን ነበር መስደው እና በኋላ ግን እየዳነ ሲሄድ መጠኑ በሶስት ቀን መውሰድ ጀመርኩ ከዛ በሳምንት መውሰድ ጀመርኩ በመጨረሻ ቆመ ማደንዘዣ ኪኒን መውሰድ አቆምኩኝ ሳቆም ሁሉም ነገር ዳነ አሁን እንደ ልቤ ይሮጣሉ ስራዬን ሰራለሁኝ እንደ ልብ ተፈውሽ ያለሁኝ እግዚአብሔርን አመሰግናለሁ ይህንን ጌታ ከብረዋለሁ እሰግድለት አለሁ አመሰግናለሁ አመሰግናለሁ ጌታ ይህንን ስላደረገልኝ እድሜን ሁሉ ልገዛለት እድሜን ሁሉ ሳመሰግነው እንድኖር ቃል ገባለት አለሁ አመሰግናዋለሁ እነሱ አላመኑ ማመን አልቻሉም ያው ራጁን ተነሳው አየው እንዴት ሊሆን ቻለ ነው ያሉት ስለዚህ ከዛ በኋላ እኔም ማስረዳት አልችልም ለነሱ እንዲ ነው ብላቸው ብላቸውም አይገባቸውም ተፈውሽ ያለው አልኩ በፈውስ እነሱ ግን ሊገባቸው አልቻለም እኔ ለምስክርነት መጣሁ ወደዚህ